كابولي علامة كفاير مارفيا في اي ترمينال مجبيان ستو ودى غورو ميجان بومانجر اهولاي اربع بمتودر سوال نجرجن كابولي دلي اسكا في اي ترمينال ويالو مانجر مولولا مولو بمي بالدرجة تتناقوال بتالي يزي مانجر مجمبات كغورو بيرر جاك روس ادرغو بمبراتي البكول ودى بولا لمهيدي فترين بروني ترافيك ماجرانك مولولا مولو يمي فتانا باكوارات لمهيدم يمياس شنو يه ياسبالت مانجر جمباتا يكتموان وبتنا زمنا يونتنديهم يودا في تونجيزي تاسايو بدرجة ملكو ايتغن بيجنال ايرپورت سكا غورو ميوسلو تقلالا رزمتو 4.3 كيلومتر نو ሁለተኛው መንገድ ክፍል ደግሞ ከጉምሩክ ገርጂሮ አዳቦ ነው ወደ 600 ሜትር ነው በአጠቃላይ ፕሮጀክቱ ወደ 5 ኪሎሜትር አካባቢ ነው አሁን ያለበት አፈጻጸም 40% ምናምን ላይ ነው የጎኒ ስፋቱን ስና 60 ሜትር ጎኒ ስፋት አለው ከዛ ውስጥ ወደ 12 ሜትር በመሃል ለግሪነሪ ተብሎ ሪዘርቭ የተደረገ ነው በሁለቱም በኩል ደግሞ በግራም በቀኝም አንድ ጊዜ አራት መኪና ሊያስተናግድ የሚችል 14.5 ሜትር የመኪና ማህጃ አለው በዛው ላይ ደግሞ 2 ሜትር የግሪነሪ አለው 3 ሜትር ደግሞ የሳይክሊን አለው አራት በሁለቱም በኩል ነው ያልኩት ያለው 4.5 ሜትር ደግሞ በሁለቱም በኩል የእግረኛ ማያ አለው ማለት ነው መንገዱ ሙሉ ለሙሉ በሚባል ደረጃ በአዲስ መስመር የሚገነባ አዲስ አቋራጭ መንገድ እንደመሆኑ መጠን ግንባታው በሚከናወንበት ስፍራ ላይ የነበሩ ኮሰን ማስከበር ጋር የተያዙ ጉዳዮችም በታለመለት ፍጥነት እንዳይገነባ አድርጎታል ፕሮጀክቱ ያው ሲጀመር ወደ 1.7 ቢሊዮን ብር ባጀት በላይ ተይዞለት ነው አሁን እየተሰራ ያለው አሁን ወደ 2.5 ገደማ አስቆጥሯል አሁን ያለው ወደ 40% አካባቢ ነው አብዛኛው የመንገድ ክፍል ያሉ የስትራክቸራል ስራዎች የምንለው ስራዎች ተጠናቀዋል ግንባታ ላይ አሁን ከወሰን ማስከበር ጋር የተያዘ ከዚህ በፊት ብዙ ችግሮች ነበሩ አሁን አብዛኛው በሚባል ደረጃ እየተቀረፉ ነው ያሉት ስለዚህ ያው ያለቁ ራይት ኦፍ የተነሱባቸው ሴክሽኖች አብዛኛው ስራዎች እየተገባደዱ ይገኛሉ በራይት ኦፍ ምክንያት ያው በተያዘለት ጊዜ አልተጠናቀቀም አሁን ተጨማሪ ጊዜ እንዲሰጥ አስገዳጅ ሁኔታ ሆኗል ዞሮ ዞሮ በሚቀጥለው አመት ሙሉ ለሙሉ እናጠናቀቃለን ብለን እየሰራን ነው ያለነው በተለይ ጧት ከአንድ ሰዓት እስከ 3 ሰዓት ድረስ ባለው ከጎሮ በኤረር ጃክሮስ ወደ ቦሬ ለመሄድ የሚፈጠረውን ከፍተኛ የመኪና ፍሰት እንዲሁም ከቀን 10 ሰዓት እስከ ምሽት 2 ሰዓት በተቀራራቢ አቅጣጫ ደግሞ ከመብራት ኃይል ወደ ጎሮ ለመመለስ የሚፈጠረውን ከፍተኛ የተሽከርካሪ ፍሰት ለመቀነስም የዚህ መንገድ መገንባት ወሳኝነት አለው አሁንም ቢሆን መንገዱ በመገንባት ላይ ያለ ቢሆንም መኪኖች የተጠናቀቀውን የመንገዱን ክፍል በመጠቀም ከከፍተኛ የትራፊክ ፍሰት መጨናነቅም ተርፈዋል ከጎሮ ስትመጣ ያለው crowded still ማልቀነሰም ያለው ማለት ነው ይሄኛው ቶሎ ቢያልቅ ደግሞ የተሻለ መንገድ ነው የሚሆነው ስለዚህ የተሻለ መንገድ እየተሰራ ነው ያለው ጥሩ ነው ይሄ መከፈቱ ጥሩ ነው ባይኒ እንዲያም ቶሎ ቢያልቅ ጥሩ ነው ያላለቀ ፓርት አለ የከተማውን መስፋትና መዘመን ተከትሎ በዘመናዊ መልኩ የሚገነባው ይህ ፕሮጀክት ሲጠናቀቅ ለመዲናዋ ከሚያላብሰው ውበት ባሻገርም ዜጎች ማግኘት የሚገባቸውን የመሰረተ ልማት እንዲያገኙም ያስችላል ይሄ መንገድ በዋናነት ከሁለቱን ቀለበት መንገድ የሚያገናኝ ያ ውጫዊና ውስጣዊ ቀለበት መንገድን የሚያገናኘው ከቦሌ አየር መንገድ ተነስቶ እስከ ጎሮ ድረስ የሚሄድ መንገድ ነው ትልቅ የትራፊክ ፍሰት ያለበት መሆኑ ይታመናል ማለት ነው ይሄ መንገድ ሲታሰብ ከጎሮ ወደ በጃክሮስ በኩል ወደ መገናኛ የሚሄደውን ወደ ሲኤምሲ የሚወስደውን መንገድ ያን ሁሉ ትራፊክን ዳይቨርት አድርጎ የዛን አካባቢ ያለውን የትራፊክ ችግር ሙሉ በሙሉ የሚቀርፍ ይሆናል ማለት ነው በሌላ በኩል ደግሞ አራብሳ አካባቢ ከ42000 በላይ ቤቶች አሉት የጋራ መኖሪያ ቤቶች ይሄ ዋናውና ብቻኛው መንገድ ይሆናል ተብሎ ይጠበቃል ማለት ነው ለነዚህ የጋራ መኖሪያ ቤቶች ከዚህ ተነስተው ከቦሌ አየር መንገድ ተነስተው አራብሳ ኮንዶሚኒየም ለማድረስ 12 ኪሎ ሜትር ብቻ የሚወስድ ሲሆን ይሄኛውም ሁለቱን ቀለበት መንገድ ከመገናኛቱም አልፎ አራብሳ አካባቢ ያሉትን መኖሪያ ቤቶችን የትራንስፖርት ችግር የሚቀርፍ ይሆናል ግንባታው ሙሉ ለሙሉ በ2016 በጀት ዓመት ለማጠናቀቅ የተሰራ መሆኑንም የአዲስ አበባ መንገዶች ባለስልጣን አስታውቋል መንገዱ ሲጠናቀቅም የዚህን አይነት ግጽታ ይኖረዋል